ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህል ምስጋና ለእርሱ ይሁን። ስብሐት ለማርያም ማአምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን አባቶቼ መምህራን ወንጌል፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። መልእክተ ይሁዳን በተከታታይነት እያየን እንገኛለን። የይሁዳ መልእክት ያው ምዕራፉ አንድ ነው። ከቁጥር 5 ጀምሮ የዛሬ 15 ቀን በሰፊው ተመልክተናል። ቁጥር 6 ላይ እሱም ጀምረን ነው ያቆም ነው። ሳምንት ዕለት ስለ ምስጢረ ሥላሴ ነው መግቢያ እንዲሆን የጀመርኩት። ማን ፈጠራችሁ ብያችሁ ሥላሴ ብላችሁኝ፣ ሥላሴ ስንት ናቸው ስላችሁ ምንድን ነበር ያላችሁት? አንድም ሶስትም ናቸው። ሶስትነታቸው በምን ነው? በስም፣ በአካል፣ በግብር። በስም ሶስትነታቸው እንዴት ነው? አብ ወልድ መንፈስ ቅዱስ። የስም ሶስትነት የሚባለው ይሄ ነው፣ አብ ወልድ መንፈስ ቅዱስ። የአካል ሶስትነታቸው እንዴት ነው? ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። በአካል ሶስትነታቸው ይሄ ነው። በግብር ሶስትነታቸው ደግሞ አብ ወላዲ ይባላል፣ አስራጺ ይባላል፣ ወልድ ተወላዲ ይባላል፣ መንፈስ ቅዱስ ደግሞ ሰራጺ ይባላል። ወልድ ልጅ ይባላል። ከማን የተወለደ? ከአብ። አብ አባት ይባላል። የማን አባት? የወልድ። ወይም ማንን የወለደ ሲባል ወልድን። መንፈስ ቅዱስ ሰራጺ ይባላል። ከማን የሰረጸ? ከአብ። አብ አስራጺ ይባላል። ማንን ያሰረጸ? መንፈስ ቅዱስ። እንደዚህ መንፈስ ቅዱስን እነዚህ አገላለጦች የግብር ሶስትነት ተብለው ይጠራሉ። ከዚያ ደግሞ አንድነታቸው በባህሪ በህልውና በፈቃድ በመለኮት በአገዛዝ በመንግስት ይህን በመሰለ ሁሉ አንድ ናቸው ብለን ይህንን አይተናል። በየሳምንቱ አንዳንድ ነገር እጨምራለሁ እንዲገልጥልን የአምላካችን ቅዱስ ፈቃዱ ይሆንልን። ቁጥር 6 ላይ የይሁዳ መልእክት ምዕራፍ 1 ቁጥር 6 ላይ መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋን የሚለውን አንስተን የመጀመሪያው መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት የሚለውን ይህንን ሐረግ በስፋት ተመልክተናል እና ይሄ መኖሪያቸውን የተዉት የሚለው ዙፋናቸውን የተዉ የቅድስና ስፍራቸውን የተዉ የመጀመሪያዎቹ መላእክት የተባሉት የዲያብሎስ ሰራዊት መሆናቸውን አሳይተናል። እነዚህ የዲያብሎስ ሰራዊት ወይም የሳጥናኤል ሰራዊት ከዙፋናቸው ወርደዋን ከክብራቸው ተራቁተዋል። ወደ ገሃነመ እሳት ወደ እንጦርጦስ ተጥለዋል። ይሰማችኋል? ግን ይሰማችኋል? መኖሪያቸውን የተዉትን የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት በጨለማ ውስጥ እስከ ታላቁ የፍርድ ቀን ድረስ ጠብቋቸዋል የሚለው የመጀመሪያው ዲያብሎስንና ሰራዊቱን ነው ብለን ይህንን ተመልክተናል። ከዚያ ቀጥሎ ሁለተኛ መላእክት የተባሉት የሴት ልጆች ወይም ደቂቀ ሴት የሚባሉት ነው ብለን እነዚህን አንስተናል። ይህም ከአዳም መበደል በኋላ ከገነት ከወጡ በኋላ የተወለዱ የሴት ልጆች፣ ሴት ከአዳም ተወለደ። ከዚያ ደግሞ ከሴት የተወለዱት ልጆች የእግዚአብሔርን ዘር ለማስቀጠል ይሄ መንፈሳዊ ዘር የሚባለው እመቤታችን የምትገኝበትን ክርስቶስ የሚገኝበትን ዘር ለማስቀጠል ተማምለው በኪዳን በደብረ ቅዱስ ይኖሩ የነበሩ እነሱ መላእክት ተብለው ይጠራሉ ብለን አንስተናል።
ናይን በተመለከተ በሰፊ ያነሳናቸው አሉ። የተጠኑ የሚጠኑ ጥናቶች አሉ። በዛ ዙሪያ ሰዎች አይደሉም በትክክል መላእክት ናቸው ብለው የሚከራከሩ ሰዎች ልታገኙ ትችላላችሁ። እኔ የነገርኳችሁ አንድ 3 ነጥቦች አሉ ሰዎች እንደሆኑ ለማሳየት። የመጀመሪያው ኦሪት ዘፍጥረት ምዕራፍ 6 ላይ እግዚአብሔር በስጋ ለባሽ ላይ መንፈሴን አላሳደርም ብሎ መናገሩን ይናገራል። ይሄ ብቻ ደግሞ ሳይሆን የሰው ልጆች ተወለዱላቸው ወይም የሰው ልጆች በምድር ላይ በበዙ ጊዜ ያለ ይገልጣል በተደጋጋሚና ስለዚህ እነዚህ መላእክት ተብለው የተጠሩት የሴት ልጆች የሰው ልጆች መሆናቸውን አሳይተናል። ከዚያ ደግሞ ወበእንተ ንጹሐሙ ተሰሚዑ መላእክተ ስለ ንጽህናቸው ወይም በንጽህናቸው ምክንያት መላእክት ተብለው እንደተጠሩ አሳይተናል። እና አኗኗራቸው እንደ መላእክት ስለነበረ በደብረ ቅዱስ ሲኖሩ በትህርምት የሚኖሩ በስግደት የሚኖሩ በምስጋና የሚኖሩ በጾም የሚኖሩ በጸሎት የሚኖሩ የእግዚአብሔርን ስም በመጥራት የሚኖሩ እግዚአብሔርን በማክበር የሚኖሩና የመላእክት ጎረቤቶች ሆነው የመላእክት ወዳጆች የመላእክት ጓደኞች ሆነው ይኖሩ ስለነበረ በዛ ምክንያት መላእክት ተብለው ይጠራሉ። እና በንጽህናቸው ምክንያት መላእክት ስለተባሉ ስለዚህ መላእክት ያላቸው እነሱን ነው ብዬ ሁለተኛው ነጥብ አሳይቻለሁ። ሶስተኛ ደግሞ መላእክት የሚባሉት አለቆች ናቸው። መላእክት ማለት ትርጉሙ አለቆች ማለት ነው፣ ገዢዎች ማለት ነው መላእክት የሚለው ትርጉም። እና ይሄ አለቆች ገዢዎች ሲባል ምን ማለት ነው? የዚህ ዓለም ነገስታት፣ የዚህ ዓለም ባለስልጣናት፣ የዚህ ዓለም ባለሀብቶች፣ የዚህ ዓለም ባለጸጎች፣ በዚህ ዓለም ላይ ከፍተኛ ቦታ አለን ብለው የሚያስቡ ሰዎች እነዚህ መላእክት ተብለው ይጠራሉ። እነዚህ ምንድን ነው የሚያደርጋቸው? ዓለም ላይ ግፍ የሚሰሩ፣ ድሃ ላይ ግፍ የሚሰሩ፣ ሰዎችን የሚያሳድዱ፣ በስልጣናቸው ተመክተው ሌላ መጥፎ ነገር የሚያደርጉ፣ ሰው የሚገሉ፣ ደም የሚያፈሱ፣ ሙስና የሚቀበሉ፣ ጉቦ የሚቀበሉ፣ እነዚህን ምን ያደርጋቸዋል ቢባል በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ይጠብቃቸዋል። እና ሶስተኛው ትርጉም እነዚህን የሚያሳይ ነው። ክፉዎችን ገዢዎችን የሚያሳይ ነው። ዓለማውያን ገዢዎችን የሚያሳይ ነው። ዓለማውያን ባለስልጣናትን የሚያሳይ ነው። እና ስለዚህ ይሄ መላእክት የሚለው እነዚህን ሶስቱን ትርጉሞች የሚያሳይ ነው ነው። በዋናነት ግን የይሁዳን መልእክት ማጥናት ማለት የሄኖክን መጽሐፍ ወይም መጽሐፈ ሄኖክን ማጥናት ማለት ነው ብዬ ከዚህ በፊት ነግሬያቸዋለሁ የምታስታውሱ ካላችሁ። እና ይሁዳ ይህን ቃል በቃል ከመጽሐፈ ሄኖክ ወስዶታል። እና መጽሐፈ ሄኖክ ላይ ያለው ምንድን ነው? የእነዚህ ሰዎች መጨረሻ እነዚህ ከደቂቀ ሴት የተወለዱት ኔፊልም የሚባሉት ረአይት የሚባሉት ረጃጅሞቹ የሚባሉት ግዙፎቹ የሚባሉት ምድርን ሲያበላሿትና ምድር ከነሱ የተነሳ ስትጮህ እግዚአብሔር መላእክትን ልኮ እነ ቅዱስ ሚካኤልን ልኮ መሬትን ከፍተው በመሬት ውስጥ እንዲዘጉባቸው ተደርጓል። ሻፎ ድንጋይ የሚባል ትልልቅ ድንጋይ ትልልቅ አለት እንደ መዝጊያ ሆኖ እንደ በር ሆኖ እንዲዘጋባቸውና እንዲቆለፍባቸው ተደርጓል። እና እስከ ዓለም ፍጻሜ ድረስ በምድር ውስጥ እየጮሁ የሚኖሩ ናቸው እነዚህ። እና እስከ ታላቁ ፍርድ ቀን ድረስ የሚለው ያ ነው። ያኔ የት ይሄዳሉ ቢባል ልክ ዓለም ከማለፉ በፊት ቅዱስ ሚካኤል ይላክና ይህን የተዘጋውን መሬት ይከፍተዋል። ይህን የተዘጋውን መሬት ሲከፍተው ከዲያብሎስ ሰራዊት ጋር አብረው ይቆማሉ። ከነሱ ጋር ወደ ተፈረደባቸው ወደሚኖሩበት ወደ ገሃነመ እሳት ወደ እንጦርጦስ እንዲላኩ ይደረጋል። እስከ ፍርድ ቀን ድረስ የሚለው ይሄ ይህንን ግዕዙ ወተአስሩ እስከ ዕለት አባይ ይላል። እስከ ታላቋ የፍርድ ቀን ድረስ ታስረዋን ይላል። አስሯቸዋን ከዚያ እንዳይወጡ እንዳይንቀሳቀሱ በእሳት ጀንጀር ታስረዋል ይላል። በእሳት ሰንሰለት ታስረዋን ይላል። ወተአሰሩ ለዕለት አባይም ይላል ግዕዙ እስከ ታላቁ የፍርድ ቀን ድረስ ተቀጥረዋል ይላል፣ ወይም ቀጠሮ ተሰጥቷቸዋል ይላል። ስለዚህ መላእክት የሚለው እነሱን ደቂቀ ሴትን የሴትን ልጆች ነው በዋናነት። እና አጠቃላይ ግን ሶስቱ ነጥቦች የሚነሱበት ነው ብዬ አሳይ ያለው የመጀመሪያው የዲያብሎስ ሰራዊት፣ ሁለተኛው የደቂቀ ሴት፣ ሶስተኛው ደግሞ የዚህ ዓለም ገዢዎችን የሚያሳይ ነው። ቁጥር 6 ላይ ያለው ቃል ቁጥር 7 ላይ እንዲሁ እንደ እነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋን ይላል። እነዚህን ክፍሎች ስናነሳ የመልእክተ ይሁዳን ከቁጥር 5 ጀምሮ ያለውን ስነግራችሁ ይሁዳ እነዚህን አረፍተ ነገሮች እነዚህን ቃላት መጠቀም ያስፈለገው እግዚአብሔር ይፈርዳል የሚል ጥያቄ ይነሳ ስለነበረ እግዚአብሔር ይፈርዳል ያ ማለት ሰዎች ሃይማኖታቸውን ቢክዱ፣ ሰዎች ኃጢአት ቢሰሩ፣ ወይም በሃይማኖቱ ነው የሚፈልጉትን ነገር ቢያደርጉ፣ ዝሙት ቢያደርጉ፣ ተፈጥሯቸውን ቢተው፣ ባህሪያቸውን ቢተው፣ አልመለስ ቢሉ፣ ንስሐ ቢገቡ እግዚአብሔር ሰዎችን ያጠፋል የሚል ጥያቄ ነበር። በዚያ ዘመን እግዚአብሔር ጨካኝ ነው ወይ? እግዚአብሔር ክፉ ነው ወይ? እግዚአብሔር መዓተኛ ነው ወይ የሚል ጥያቄ ነበር በዚያ ዘመን። ዛሬም በዚህ ዘመን ብያቸዋለሁ፣ ሰዎች እንዲህ አይነት ጥያቄ የሚያነሱ ሰዎች አሉ። እግዚአብሔር አይፈርድም ቸር ነው ብለው ርኅሩህ ነው ብለው ኃጢአት መስራታቸውን የሚቀጥሉ ሰዎች
ይሁዳ ምንድነው እየነገረን ያለው? በእነዚህ አረፍተ ነገሮች በእነዚህ ክፍሎች እየነገረን ያለው እግዚአብሔር ዝም አይልም፣ ይፈርዳል። ንስሐ በማይገቡ ሰዎች ይፈርዳል፣ በማይመለሱ ሰዎች ይፈርዳል፣ በማይጸጸቱ ሰዎች ይፈርዳል፣ ኃጢአት ሰርተው ምንም በማይመስላቸው ሰዎች በእነሱ እግዚአብሔር ይፈርዳል። መዓትን ያመጣል፣ መቅሰፍትን ያመጣል። በምን ይታወቃል? አንደኛ በእስራኤላውያን ታውቋል። በማን? በግብፃውያንና በራሳቸው በእስራኤላውያን። በግብፃውያን እንዴት አድርጎ ባህር ውስጥ አስጥሞ እስራኤላውያንን እንዴት አድርጎ በበረሃ በምድረ በዳ አስቀርቶ አሳይቶናል። ስለዚህ እግዚአብሔር ይፈርዳል አንደኛ። ሁለተኛስ በደቂቀ ሴት ይታወቃል። ለምን? እነዚህን አጥፍቷቸዋል። ከዚያስ አብረው የበደሉትን በጥፋት ውሃ ጠርጓቸዋል። ስለዚህ እግዚአብሔር ይፈርዳል። ሌላስ ምን ያደርጋል? አሁን ደግሞ ሰዶምንና ገሞራን እንዴት እንዳጠፋቸው ይሁዳ ይናገራል። ምን እየነገረን ነው ይሁዳ? አሁንም እግዚአብሔር ይፈርዳል፣ ያጠፋል የማይመለሱ ከሆነ። የሰዶምና የገሞራ ሰዎች ኃጢአታቸው እጅግ በጣም እስከ ሰማይ ድረስ እስኪታይ ድረስ መላእክት እስኪማረሩና እስከሚንቀጠቀጡ ድረስ ባህሪያቸውን ትተው ተፈጥሯቸውን ትተው ፍጥረታቸውን ትተው ወንድ ከወንድ እየተጋባ ሴት ከሴት እየተጋባ ሴቶች ተፈጥሯቸውን ትተው ልክ እንደ ወንድ የወንድን ስራ መስራት፣ ወንዶች ተፈጥሯቸውን ትተው እንደ ሴት የሴትን ስራ መስራት፣ በአጠቃላይ ጉስቁልናንና ውርደትን ያደረጉ ሰዎች ናቸው የሰዶምና የገሞራ ሰዎች። ይህ ብቻ ሳይሆን እግዚአብሔር ደጋግ ሰዎችን ሲፈልግ እስከማያገኝ ድረስ አስር ሰው እንኳን ሲፈለግ በዚያች ከተማ እስከማይገኝ ድረስ የከተማው ሕዝብ በሙሉ ከሎጥ በስተቀር ከሎጥና ከቤተሰቦቹ በስተቀር የከተማ ሕዝብ አንድ ሆኖ በድሎ ነበር። ስለዚህ እግዚአብሔር ያንን ከተማ በእሳት አጥፍቶታል። ያንን ከተማ እግዚአብሔር በእሳት ቀጥቶ መዓቱን አሳይቶ መቅሰፍቱን አሳይቶ ፈርዷልና፣ ስለዚህ እግዚአብሔር እንደሚፈርድ ይሁዳ እያሳየ ነው እና ይህንን የሚገልጥ ነው መኖሪያቸው። እንዲሁም እነርሱ ዝሙትን ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል የሚለው የሰዶምንና የገሞራን ጥፋት በእሳት መጥፋታቸውን የሚገልጥ ነው። ቁጥር 7 ላይ ቁጥር 8 ላይ እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። እንደምትሰሙኝ ብቻ ተስፋ በማድረግ ነው የምናገረው። እኔ ራሴ እየተረበሽኩ ነው ማስተምረው። እውነት ለመናገር ድምፁ በጣም ከባድ ነው። ለተወሰኑ ደቂቃዎች ለምን ማቆም እንደማይችሉ አይገባኝም። ቁጥር 8 ላይ እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ ይላል። እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ ማለት ይህንን መተርጉማኑ ሲተረጉሙት በህልመ ዘመናቸው ይላል፣ አንድም በሐሰተኛ ትምህርታቸው ይላል። ዘመን ህልም ተብሎ ይገለጣል። ያ ማለት እድሜ ህልም ይባላል። እድሜ ለምንድነው ህልም የሚባለው? ዘመን ለምንድነው ህልም የሚባለው? ህልም ህልም እንደሚባለው ብዙ ዘመንም ብንኖር አጭር ነው የሚሆነው እና ህልም የሚባለው ነገር በህልም የምናያቸው ነገሮች፣ ያየናቸው ነገሮች ጠዋት ስንነሳ ምንም ነገር እንደሌለ የሚጨበጥ ነገር እንደሌለ ሁሉ በዘመናችን ያሳለፍናቸው ድሎቶችና ምቾቶች ካለፉ በኋላ አይጨበጡም። ለምሳሌ ዛሬ ዓመት እንኳ የዛሬ ዓመቱን ተዉትና ትናንት ምሳ የበላ ሰው ዛሬ ምሳ በልቷል። ዛሬ ምሳ የበላ ሰው ነገ ምሳ ይፈልጋል። ዛሬ እራት የበላ ሰው ነገ እራት ይፈልጋል። አሁን ትናንት እራት በልተው የለ ወይ ብትሉት፣ የለም፣ ያ እራት የለም፣ ትናንት ነው የበላው። ስለዚህ ዛሬ እራት መብላት ይፈልጋል። ዓለም ላይ ያሉት ነገር እንደዚህ ናቸው እና ህልም ይባላሉ። አጠቃላይ የሰው ልጅ ኑሮ፣ የሰው ልጅ አካሄድ፣ እነዚህ በሙሉ ህልም ተብለው ነው የሚጠሩት። እና ስለዚህ በህልመ ዘመናቸው ማለት ነው፣ እድሜን እየገለጠ ነው ህልም የሚለው። እና እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ ማለት በእድሜያቸው ዘመን ሙሉ፣ በህልመ ዘመናቸው ሙሉ ስጋቸውን ያቆሽሻሉ። አንድም ሐሰተኞች መምህራን በሐሰተኛ ትምህርታቸው ስጋቸውን ያረክሳሉ፣ ሰውነታቸውን ያረክሳሉ። የሰማያኑን ስጋ፣ የሰማያኑን ሰውነት፣ የሰማያኑን ጆሮ፣ የሰማያኑን አይምሮ፣ የሰማያኑን ልቡና ያረክሳሉ ማለቱ ነው እና ጌትነትንም ይጥላሉ፣ ስልጣንም ያላቸውን ይሳደባሉ ይላል። የእነዚህ ሰዎች ጠባይ አንዱ አሁን በይሁዳ ዘመን የነበሩት እንዳልኳችሁ ቢጽ ሐሳውያን የሚባሉት ሐሰተኞች ወንድሞች የሚባሉት የሚሳደቡ ናቸው፣ በስድብ የሚገለጡ ናቸው። ያ ማለት ሐዋርያትን የሚሳደቡ ቅዱሳንን የሚሳደቡ መላእክትን የሚሳደቡ እግዚአብሔርን የሚሳደቡ የእግዚአብሔር የሆነውን ነገር የሚሳደቡ ናቸው እና ስልጣን ያላቸውን ይሳደባሉ ማለት ቅዱሳንን ይሳደባሉ ማለት ነው። ማንን ይሳደባሉ? ቅዱሳንን ይሳደባሉ ማለት ነው እና ቅዱሳንን ይሳደባሉ ማለት ልክ በዚህ ዘመን እንዳለው እንደምታውቁት አንዱ የሐሳዊ መሲህ መገለጫ ወይም የ666 መገለጫ ወይ ደግሞ የሰይጣን አጠቃላይ የዲያብሎስ መገለጫ እግዚአብሔር ያከበራቸውን ሰዎች መሳደብ ነው። እግዚአብሔር ያከበራቸውን ሰዎች የሚሳደብ ሰው፣ አንደበቱን የሚያላቅቅ ሰው፣
እግዚአብሔር ያከበራቸው ሰዎች ላይ አንዱ የሰይጣንን ተልእኮ የሚያስፈጽም የሰይጣንን እቅድ የሚያስፈጽም ሰው። ስለዚህ ምን ማለት ነው? ጌትነት ያላቸውን ስልጣን ያላቸውን የሚሳደቡ ማለት እግዚአብሔር ያከበራቸው በአስራ ሁለቱ ወንበር ዙፋን ተቀምጠው የሚፈርዱትን ሐዋርያትን የሚሳደቡ የቅዱሳንን ስልጣን ዝቅ የሚያደርጉ የቅዱሳንን ክብር የሚሳደቡ እንደዚህ አይነት ሰዎች በይሁዳ ዘመን ተነስተዋል። ይሁዳ አንዱ መልእክቱን የጻፈው ለእነዚህ ሰዎች ነው። እና የእነዚህ ሰዎች መገለጫቸው ስድብ ነው። ስልጣን ያላቸውን መሳደብ ማለት እሱ ነው፣ ቅዱሳንን መሳደብ። አውሬው አንዱ ምልክቱ ዘንዶ ሲመጣ ምልክት ተደርጎ የተጻፈው ራእየ ዮሐንስ ምዕራፍ 13 ላይ ስትመለከቱ ተሳዳቢ ነው አውሬው፣ የሚሳደብ ነው፣ ወይም ከአፉ የሚወጣው ስድብ ነው። እና የሚሳደበው ደግሞ የአምላክን ማደሪያ የሆነው ነው የሚሳደበው። የአምላክን ማደሪያ ማለት ሰማይን መሳደብ፣ ዙፋኑን መሳደብ እና የአምላክ ማደሪያ የሆኑትን ሰዎችን፣ ጻድቃንን፣ ቅዱሳንን፣ ክርስቲያኖችን መሳደብ ነው። እንደምታውቁት በዚህ ዘመን ቤተክርስቲያንን የሚሳደቡ፣ ካህናትን የሚሳደቡ፣ ጳጳሳትን የሚሳደቡ፣ መስቀሉን የሚሳደቡ፣ ታቦቱን የሚሳደቡ፣ የእግዚአብሔር ማደሪያ የሆኑትን ቅዱሳት የሚባሉትን ንዋያቱን የሚሳደቡ፣ መስቀልን የሚሳደቡ፣ በዓላቱን የሚሳደቡ በጣም ብዙ የስድብ ቃል ያላቸው ሰዎች አሉ። እና እነዚህን ነው የሚገልጣቸው። በህልመ ዘመናቸው ስጋቸውን እያረከሱ የሚኖሩ፣ በቅናት እየተንቀጠቀጡ የሚኖሩ፣ በቅናት እየነቀዙ የሚኖሩ፣ በቅናት እሳት እየተበሉ የሚኖሩ፣ ከዚያ ቅናት የተነሳ ደግሞ ቅዱሳንን የሚሳደቡ፣ ሃይማኖትን የሚሳደቡ፣ ክብር የሌላቸው እነዚህን ነው የሚገልጠውና እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ የሚለው በዚያ ዘመን ተነስተው የነበሩ ተሳዳቢዎችን እስከ ዓለም ፍጻሜ ድረስ የሚነሱትን ጭምር የሚያሳይ ነው። የይሁዳ መልእክት ቁጥር 9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። እደግመዋለሁ። የመላእክት አለቃ ሚካኤል ግን ይላል። የማን አለቃ? የመላእክት አለቃ። የመጀመሪያው አሁን ስለ ቅዱሳን መላእክት ስንናገር ቤተክርስቲያን አንዱ ለምሳሌ ሊቀ መላእክት ብለን ቅዱስ ሚካኤልን ስንጠራ ከዚህ ቃል ነው የምንወስደው። በነገራችን ላይ የትኛውን ቦታ አሁን ክርስቲያኖች ብለው ራሳቸውን የሚጠሩ ከኛ ሃይማኖት ውጭ ያሉ ሰዎች ሚካኤልን ሊቀ መላእክት ብለው ሲጠሩት አትሰሙም። የመላእክት አለቃ ብለው ሲጠሩትም አትሰሙም። ምክንያቱም እንደዛ ካሉ ሚካኤልን ያመለኩ ነው የሚመስላቸው። እኛም እንደዚህ በማለታችን ሚካኤልን ያመለክን መላእክትን ያመለክን የሚመስላቸው በጣም የተሳሳተ የምንሰጣቸውን ክብር የአምልኮ ክብር የሰጠናቸው የሚመስላቸው የባህሪ ክብር የሰጠናቸው የሚመስላቸው እና በዚህ የተነሳ የሚቀኑ ሰዎች አሉ። ነገር ግን መላእክትን ራሱ እግዚአብሔር ስላከበራቸው እና መላእክት ራሳቸው ደግሞ እኛን ስለሚጠብቁም ጭምር ሰይፍ ይዘው ስለሚጠብቁ ጭምር በዚህ ምክንያት መላእክትን እናከብራቸዋለን። መጽሐፍ የመላእክት አለቃ ብሎ ጠርቶታል ቅዱስ ሚካኤልን። በዚህ ምክንያት የመላእክት አለቃ ቢያንስ አሁን በዚህ ደረጃ እንኳን የምትረዱት የመላእክት አለቃ የሚለውን ስትሰሙ መላእክት አለቃ አላቸው ማለት ነው የሚለውን እንኳን ማወቅ ትችላላችሁ። መላእክት ምን አላቸው ማለት ነው? አለቃ አላቸው ማለት ነው። እና መላእክት አለቃ አላቸው የሚለውን ቃል ደግሞ ስታዩ ሹመት የሚባል ነገር አለ ማለት ነው። ማለት የማዕርግ የደረጃ መሻሿም መበላለጥ አለ ማለት ነው። የደረጃ ነው ያልኩት፣ የክብር አይደለም ያልኩት፣ የተፈጥሮ አይደለም ያልኩት። በነገራችን ላይ በተፈጥሮ ቅዱስ ሚካኤል ከሌሎቹ ሰረ መላእክት አይበልጥም፣ ሌሎቹ መላእክት ከቅዱስ ሚካኤል አያንሱም። በተፈጥሮ ነው ያልኳቸው። በምን አልኳቸው? በተፈጥሮ። በማዕርግ ግን ለባዊነታቸው ይለያያል። የመላእክት ለባዊነታቸው ደረጃ አለው። ለምሳሌ ቅዱስ ሚካኤል የሚመሰገንበት የለባዊነት ደረጃ አለ። ርኅሩህ መልአክ ነው የሚባለው። ሚካኤል ራሱ ትርጉሙ ሚካኤል ማለት መኑ ከመ እግዚአብሔር ወመኑ ከመ አምላክን ማለት ነው። ማን እንደ እግዚአብሔር ማን እንደ አምላካችን ማለት ነው ትርጉሙ። እና እንዲያውም ደራሲያ ነው የሚሉት አልቦ ዘይት ማሰለከ በልማደ ምሕረት ወሳይ እንበለ ባሕቲቱ እኅትከ ከማርያም ድንግል ብለው ይገልጡታል። በምሕረትን በማድረግና ይቅርታን በማድረግ የሚስተካከልህ የለም ከእህትህ ከድንግል ማርያም በቀር ነው የሚለው። ይህ ማለት ከፍጡራን ወገን ማለት ከፍጡራን ወገን ከእህትህ ማለት በንጽህና በቅድስና ከምትመስልህ ከድንግል ማርያም በቀር ልማድ ምሕረትንና ይቅርታን በማድረግ ልማድ የሚስተካከል የሚመስል የለም ተብሎ ይገለጣል። ይሄ ማለት ቅዱስ ሚካኤል እንደ አምላኩ ርኅሩህ ነው፣ እንደ አምላኩ መሐሪ ነው፣ እንደ አምላኩ አዛኝ ነው፣ እንደ አምላኩ ይቅርባይ ነው። ቀሳፊ አይደለም፣ በዚህ አይደለም የሚታወቀው። በዚህ ምክንያት ለባዊነታቸው ይሄ አስተውሎታቸው ደረጃ አለው። ግን የሚያውቀው ማን ብቻ ነው? እግዚአብሔር ብቻ። እኛ አይደለንም የምንለካው። አሁን ቅዱስ ሚካኤልና ቅዱስ ገብርኤልን ሌሎችን መላእክት ስናወዳድር እኛ አይደለንም የምናወዳድረው። በተጻፈው መሰረትና በተቀመጠልን አባቶቻችን በተገለጠላቸው መንፈስ ቅዱስ በነገራቸው መሰረት ማለት ነው። ስለዚህ የመላእክት አለቃ የሚለው ራሱ እንዲሁ የሚታለፍ አይደለም።
መላእክት የሚል ቃል አለ፣ አለቃ የሚል ቃል አለ። ስለዚህ የመላእክት አለቃ አላቸው ማለት ነው። አለቃ ካላቸው ደግሞ ሹመት አለ ማለት ነው። በዚህ ምክንያት የቅዱስ ሚካኤልን የሹመት በዓል እናከብራለን። አያችሁ፣ አሁን ትናንት የሰኔ ሚካኤል ሲከበር አንዱ በዓል የሹመቱ በዓል ነበር። የተሾመበት ምክንያት በማድረግ የሚከበርበት ነበር። በምን ላይ የተሾመበት ቢባል በመላው መላእክት ላይ የተሾመ፣ በመላው መላእክት ላይ ብቻ ሳይሆን ለእኛ ለምሕረት የተሾመበት፣ ለማዳን የተሾመበት፣ ሰላም ለመስጠት የተሾመበት። በዚህ ምክንያት መልአከ ሰላም ነሳሎ ጸልይ በእንቲ አነያል እንለምነዋለን። ስለኛ ለምን ጸልይ እያል እንለምነዋለን። የቅዱስ ሚካኤል አማላጅነት ከሁላችን ጋር ይሁን። ስለዚህ የመላእክት አለቃ ሚካኤል ግን ይላል ከዲያብሎስ ጋር በተከራከረ ጊዜ ይላል። አሁን ተመልከቱ ክርክርን። መላእክት የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር የተከራከረበት ወቅት አለ። ተመልከቱ የወረደውና የወጣውን ልብ አድርጉ። ይሄ ማለት የመላእክት አለቃ የሆነው ከቅዱስ ሚካኤል ጋር እንደተከራከረ ከዲያብሎስ ጋር እንደተከራከረ እንደተነጋገረ ይናገራል። የመጀመሪያው ክፍል ማለት ነው። ይሄ መቼ የሆነ ነው መቼ የተደረገ ነው ቢባል በጣም ብዙ ጊዜያት አሉ። መላእክት ከዲያብሎስ ጋር የተነጋገሩበት፣ ዲያብሎስ ከመላእክት ጋር ወደ ሰማይ የሄደባቸው ጊዜያት አሉ። እስከ ሶስተኛው ሰማይ ድረስ የወጣበት ጊዜ ነው። ለምሳሌ ኢዮብን ሲፈትነው እስከ ሶስተኛው ሰማይ ድረስ ከመላእክት ጋር ሂዶ መላእክት ይኸውላችሁ፣ መላእክት ምልጃ ሊያቀርቡ ወደ ሰማይ ሲሄዱ ዲያብሎስ ክስ ይዞ ወደ ሰማይ ይሄዳል። እየሰማችሁ ነው አይደለም? መላእክት ለምልጃ በእግዚአብሔር ፊት ሲቆሙ ሰይጣን ደግሞ በእግዚአብሔር ፊት ክስ ይዞ ይቆማል። እዳ ይዞ የእዳ ደብዳቤ፣ የፍዳ ደብዳቤ፣ የእዳ ፋይል፣ የእዳ ደብዳቤ ይዞ በእግዚአብሔር ፊት ይቆማል። መላእክት ሁልጊዜ ይማልዳሉ። ሰይጣን ደግሞ ሁልጊዜ ምን ያደርጋል? ይከሳል። ይህን አትርሱት። በነገራችን ላይ ሰይጣን ሁልጊዜ ከሳሽ ነው ብሎ ያመለ ሰው መላእክትን ሁልጊዜ አማላጆች ናቸው ብሎ ማመን አለበት። እየሰማችሁ? ሰይጣንን ሁልጊዜ ምን ብሎ ያመነ ሰው? ከሳሽ ብሎ ያመነ ሰው መላእክትን ምንድን ናቸው ማለት አለበት? አማላጅ ናቸው ማለት አለበት። ሰይጣን የሚከስ ከሆነ ሰይጣን ተፈጥሮ የመላእክት ተፈጥሮ ነው። ያ ማለት ተፈጥሮ ከቅዱስ ሚካኤል ጋር እኩል ነው። ያ ማለትን ማለት ነው ረቂቅነቱ ከቅዱስ ሚካኤል ጋር እኩል ያ ማለትን ማለት ነው ማይሞት መሆኑ ከቅዱስ ሚካኤል ጋር እኩል ነው። ቅዱስ ሚካኤልም አይሞትም፣ ዲያብሎስም አይሞትም። ቅዱስ ሚካኤልም አይራብም፣ ዲያብሎስም አይራብም። ቅዱስ ሚካኤልም አይጠማም፣ ዲያብሎስም አይጠማም። ቅዱስ ሚካኤል አይደክምም፣ ዲያብሎስም አይደክምም። ቅዱስ ሚካኤል ዘላለማዊ ነው፣ ዲያብሎስም ዘላለማዊ ነው። ቅዱስ ሚካኤል ለባዊ ነው፣ ነባቢ ነው፣ ህያው ነው። ሳጥናኤልም ለባዊ ነው፣ ነባቢ ነው፣ ህያው ነው። ስለዚህ በተፈጥሮ መልአክ ነው። ነገር ግን መልአክ ሆኖ ሳለ በመላእክትና በሰይጣናት መካከል ያለው ትልቅ ልዩነት ከሳሽነትና አማላጅነት ነው። እስኪ በሉ ከሳሽነት በሉ እስኪ አማላጅነት በሉ። ምንድነው ልዩነታቸው? የከሳሽነትና የአማላጅነት። በነገራችን ላይ ይሄ በመላእክትና በዲያብሎስ መካከል ብቻ ያለ ልዩነት ሳይሆን በክርስቲያንና በሌላው ሰው መካከል ያለው ልዩነት ከሳሽነትና አማላጅነት ነው። እስኪ በሉ አሁንም ከሳሽነትና አማላጅነት በሉ። በክርስቲያንና በሌላው ሰው መካከል ያለው ልዩነት ምንና ምንነት ነው? ከሳሽነትና አማላጅ። ክርስቲያን ምንድን ነው? ከሳሽ ነው እንዴ? ክርስቲያን ከሳሽ ሳይሆን ምንድን ነው? አማላጅ ነው። ክርስቲያን ጸሎተኛ ነው። ለምሳሌ ቤተ ክርስቲያን ለማያምኑ ትጸለያለች፣ ለዓለም ትጸለያለች፣ ለእጽዋት ትጸለያለች፣ ለነጋዴዎች ትጸለያለች፣ ለሚራቡ ትጸለያለች፣ ለጎዳና ተዳዳሪዎቹ ትጸለያለች፣ እናት አባት ለሞቱበት ትጸለያለች፣ ባሏ ለሞተባት ቤት የሚሰራ ጎመን የሚዘራ አጥር የሚያጥር ለሌላት ቤተ ክርስቲያን ትጸለያለች፣ ለሕፃናቱ ትጸለያለች፣ ለታመሙት ትጸለያለች፣ ለሽማግሎቹ ትጸለያለች። እኔና እናንተ እዚህ መተን ስለ ዓለም እንጸለያለን፣ ስለ ዝናቡ እንጸለያለን፣ የወንዙን ውሃ ምላልን ብለን እንጸለያለን፣ በሚፈለግበት ቦታ ዝናቡን አዝንም ብለን እንጸለያለን። በባህር ስለሚሄዱ፣ በደረቅ ስለሚሄዱ፣ በየብስ ስለሚሄዱ፣ በመርከብ ስለሚሄዱ፣ በአውሮፕላን ስለሚሄዱ፣ በመኪና ስለሚሄዱ፣ በእግራቸው ስለሚሄዱ፣ ስለ እነዚህ ሰዎች እንጸለያለን። ስለ ሞቱ ሰዎች ስለ ነፍሳቸው ምሕረት ማግኘት ትጸለያለች ቤተክርስቲያን። ስለዚህ ክርስቲያን ከሳሽ ሳይሆን ምንድን ነው? አማላጅ ነው። ልዩነታችን ከዓለም ጋር ያለው ልዩነታችን ይሄ ነው። ሌላው ዓለም እኛን ያለማቋረጥ ይከሳል። ያለማቋረጥ ቤተክርስቲያን ይከሳን፣ ያለማቋረጥ ኦርቶዶክስን ይከሳን፣ ያለማቋረጥ በዓል ማክበራችንን ይከሳን፣ ያለማቋረጥ ቤተክርስቲያኗ የምታደርገውን ነገር ይከሳል። ያለማቋረጥ ይሄ የምናደርገውን ሃይማኖታዊ ስርዓት የሚከሷሉ። እኛ ደግሞ መክሰስ ሳይሆን ለእነሱ መለመን፣ መጸለይ፣ ማስተዋል፣ ልቡና እንዲሰጣቸው እንዲመጡ። ስለዚህ ክርስቲያን አማላጅ ነው እንጂ ከሳሽ አይደለም። ከሳሽነት የዲያብሎስ ጠባይ ነው። ከሳሽነት የሰይጣን ጠባይ ነው። ይህን በደንብ ማስተዋል ያስፈልጋልና እዚህ ላይ የምትመለከቱት እሱ ነው። ቅዱስ ሚካኤል ከዲያብሎስ ጋር ራሱ መከራከር የሚገባ ሆኖ አይደለም። ነገር ግን የተጻፈው
ማድረግ የሚገባንን ነገር በጊዜው በአግባብና በስርዓት ማድረግ እንዳለብን ጭምር ማሳየት የሚችል የመጽሐፍ ቅዱስ ክፍል ነው። የቅዱስ ሚካኤል አማላጅነት አሁንም ከሁላችን ጋር ይሁን። ስለ ሙሴ ስጋ ሲነጋገር ይላል፣ የተከራከረው በማን ጉዳይ ነው? በሙሴ ስጋ ጉዳይ ነው። በማን ጉዳይ ነው? በሙሴ ስጋ። እስኪ በሉ በሙሴ ስጋ በሉ። ቅዱስ ሚካኤል ከዲያብሎስ ጋር የተከራከረው በማን ስጋ ጉዳይ ነው? ስለዚህ መላእክት በእኛ ጉዳይ ይከራከራሉ አይከራከሩ? ይህን ማሳየት የሚችል የመጽሐፍ ቅዱስ ክፍል ነው። ከማን ጋር ነው የተከራከረው? ከዲያብሎስ ጋር። አሁን ይሄ በቀጥታ የመላእክትን አማላጅነት ማሳየት የሚችል ለምንድን ነው ቅዱስ ሚካኤል ስለ ሙሴ ስጋ የሚከራከረው? በጣም ደግሞ አስገራሚው ስለ ሙሴ ስጋ ነው፣ ስለ ሙሴ ነፍስ አይደለም የተከራከረው። ስለ ሙሴ ምንድን ነው አልኳቸው፣ ከስጋና ከነፍስ ማን ይበልጣል? ነፍስ ትበልጣለች። ምክንያቱም ነፍስ ረቂቅ ናት። ነፍስ ያለችው ገነት መግባት ያለባት ነፍስ ናት። በዚህ ጊዜ በኋላ ላይ ነፍስና ስጋ ተዋህደው አንድ ላይ ይኖራሉ። አለሙ ዓለመ ነፍስ ይባላል። ስጋ ነፍስን መስሎ ነው የሚኖረው በዛ ጊዜ ማለት ነው። አሁን ይኸውላችሁ ስጋ ከነፍስ ከተለየ በኋላ ቢፈርስ ቢበሰብስ ስቃይ አይሰማውም። ነፍስ ግን ሲኦል ብትገባ ስቃይ ይሰማታል፣ ምክንያቱም ህያዊት ናት። ስጋ ብቻው ግን ህያው አይደለም። ስጋ ብቻውን ስቃይ አይሰማውም። ስጋ ብቻውን ህመም አይሰማውም። ስጋ ብቻውን ትል ቢበላው ትቢያ ቢሆን አፈር ቢሆን አይጮህም። ነፍስ ግን ስቃይ ይሰማታል። መላእክት ይኸውላችሁ ስቃይ ስለማይሰማው ስለ ስጋ ከዲያብሎስ ጋር ከተከራከሩ ስለ ነፍሳችንማ እንዴት አይማልዱ መላእክት? አስገራሚ መጽሐፍ ቅዱስ ክፍል ነው። ከዲያብሎስ ጋር ቅዱስ ሚካኤል ተከራክሯል። መላእክት ከዲያብሎስ ጋር ይከራከራሉ። ትሰማላችሁ፣ በጣም ብዙ ጊዜ ስለ መላእክተ ጽልመትና ስለ መላእክተ ብርሃን በአንዲት ነፍስ ላይ ምን ያህል ክርክር እንደሚያደርጉ ምን ያህል ሽሚያ እንደሚያደርጉ ትመለከታላችሁ። ይህን ታሪክ ሰምታችሁ ታውቃላችሁ። መላእክተ ጽልመት የሚባሉት የጨለማ መላእክት ናቸው። የጨለማ መላእክት የሚባሉት የዲያብሎስ ሰራዊት ናቸው። መላእክተ ብርሃን የሚባሉት የብርሃን መላእክት ናቸው። ከሰማይ የሚላኩ ናቸው። ይመጡና ይቺ ነፍስ ወደ ሰማይ ነው መሄድ ያለባት ይላሉ። የጨለማ መላእክት ደግሞ ይመጡና አይሆንም፣ ይቺ ነፍስ ወደ እኛ ነው መሄድ ያለባት፣ ወደ ሲኦል ነው መውረድ ያለባት ይላሉ። ይከራከራሉ። እንኳን ስለ ነፍስ ስለ ስጋ እንኳን ይከራከራሉ። አያችሁ፣ ቅዱስ ሚካኤል የሙሴ ስጋ የት ማረፍ እንዳለበት እንኳን ይገደዋል። የእኛ አካል የእኛ ሰውነት መላእክት እንዴት እንደሚገዳቸው ማሳየት የሚችሉ ከዲያብሎስ ጋር የተከራከረበት ምክንያት ይሄ ነው። ምንድን ነው ስለ ሙሴ ስጋ ያነጋገራቸው ጉዳይ ምንድን ነው? ስለ ሙሴ ስጋ የተነጋገሩት በነገራችን ላይ ሙሴን የቀበሩት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ዜና ሞቱ ለሙሴ የሚል መጽሐፍ አንባችሁ የምታውቁ ከሆነ የሙሴ የሞቱን ዜና የሚናገር መጽሐፍ፣ ሙሴ የተቀበረው በመላእክት ነው። ሙሴ ወደ 40 ዓመት የሚሆን ሰሌን ተሸክሞ ዙሯን ይላሉ አባቶቻችን ሲናገሩ እና የምትሞተው 40 ቀን ነው ተብሎ ሙሴ የሞተው 40 ቀን ግን የምትሞተው 40 ቀን ነው ተብሎ ትክክለኛ ቀኑ ግን አልተነገረው። ማለት በ14 ነው በ15 በአንድ በ7 ምናምን የሚለው አልተነገረው፣ ግን 40 ቀን ብቻ እንደሚሞት ለሙሴ 40 ሰሌን ተሸክሞ ይሄዳል። የዋ ስለነበር የሙሴ በረከት በሁላችን ላይ ይደርብን። ምክንያቱም መንገድ ላይ እንኳን ብሞት በያዝኩት ሰሌን ተከፍኜ ይቀበራለሁ ብሎ ስለሚያስብ ሙሴ 40 ዘመን በሄደበት ሁሉ ሰሌኑን ተሸክሞ፣ በሌላ አባባል ሞቱን ተሸክሞ ይሄድ ነበር ሙሴ እና ጊዜው ሲደርስ ግን በአጋጣሚ በዛ ቀን እንደውም ሰሌኑን ረስቶት ወጣ በሚሞትበት ቀን። እንደዚህ ነው የሚሆነው ሰው። በነገራችን ላይ መመጻደቅ አያስፈልግም። በጣም ብዙ ጊዜ ጸሎተኞች ነን ብለን ስናስብ አንዳንድ ጊዜ ያቺ ቀን የማታልፍ ከሆነች ዝም ብለን ልንወጣ ሁሉ እንችላለን። በጣም አንዳንድ ቀኖች የማያልፏሉ። እግዚአብሔር ከክፉ ቀን ሁላችንን ነው የሚጠብቀን። ለዚህ ነው ይታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ክፉ አታስገባን ከክፉ አድነን ብለን የምንለምነው ከጎዶሎ ቀን ሰውረን ብለን የምንለምነው ለዚህ ነው። ከገዶሎ ቀን እግዚአብሔር ይሰውረን። እና ሙሴ ያኔ ሰሌኑን ትቶት ወጣ። ቅዱስ ሚካኤልና ቅዱስ ገብርኤል አገኙት። እንደሚሞት ተነገረው። ቤተሰቦቼን ልሰናበት አለ። ቤተሰቦቹን ተሰናበተ፣ እናቱን፣ ልጆቹን፣ ሚስቱን ተሰናበተ፣ ተመለሰ። እና ሲመለስ ቅዱስ ሚካኤልና ቅዱስ ገብርኤል አገኙት። እና አሁንም ሙሴ ሞቱን ረስቶታል። እና ቅዱስ ሚካኤልና ቅዱስ ገብርኤል ምንድን ነው ያሉት ሙሴን? አንድ ሰው ነበር የሞተ ሰው፣ እሱ ልንቀብር ነው ብለው ሰው መስለው ነው የታዩት። አንተን ነው የሚያክለው ሰውየው፣ ቁመቱ አንተን ነው የሚያክለው፣ እና በአንተ ልክ የሚሆን መቃብር ትቆፍርልናለህ ይሉታል። ሙሴ ራሱ መቃብር ቆፈረ፣ እዚያ ነው የተቀበረው። ራሱ ቆፍሮ ራሱ መቃብር ላይ ነው የተቀበረው። ማንም ከመላእክት በስተቀር ከቅዱስ ሚካኤልና ከቅዱስ ገብርኤል በስተቀር ሙሴ የተቀበረበትን የሚያውቅ ማንም አልነበረ። ግን ለምንድን ነው የሙሴ ስጋ እንዲሰወር ያስፈለገው? ለምንድን ነው ቢባል ሙሴ ቅዱስ ነው። ሙሴ ጻድቅ ነው። ሙሴ ንጹህ ነው። ሙሴ የዋህ ነው። እና ሙሴ ከእግዚአብሔር ጋር 40 ቀን ቆይቷል። ብዙ ጊዜ ከእግዚአብሔር ጋር ተነጋግሯል። ይሄ ብቻ ሳይሆን ሙሴ ፊቱ ያበራ ነበር። የሚያበራው በምን ምክንያት ነው? 40 ቀንና 40 ሌሊት ከእግዚአብሔር ጋር ቆይቷል።
የብርሃነ መለኮቱን የሰናፍጭ ቅንጣት የምታክል ብርሃን በጸጋ ግንባሩ ላይ ስሎበታል። እና ሙሴ ከተራራ ወርዶ ከእስራኤል ጋር ሲቀራቀል እስራኤላውያን ተገልበብለ ነው ሙሴ ይሉታል። ፊትህን ተሸፈንልን አይናችን ሊጠፋ ነው ይሉታል። ግንባሩ ላይ ካለው ብርሃን የተነሳ እና ሙሴ ምን ያደርጋል? ወደ እስራኤላውያን ሲመጣ ይጠመጥማል ወይም ፊቱን ይሸፍናል። ወደ ተራራው ደግሞ ሲወጣ መሸፈኛውን ያነሳል። 40 ዓመት እስራኤላውያን የሙሴን ፊቱን አላዩትም። ያበራ ስለነበር ያን ብርሃን ከእስራኤላውያን ለመሰወር ያንን ብርሃን ይሸፍን ነበር። ማየት ግን ያልቻሉት ለምንድን ነው? እስራኤላውያን ለምንድን ነው ያንን ብርሃን የፊቱን ብርሃን አይተው መቋቋም ያቃታቸው? አይናቸው ሊጠፋ የደረሰው ለምንድን ነው ቢባል ሙሴ ደርሶበት የነበረው ጸጋ ከእስራኤላውያን አቅም በላይ ነበር። ተመልከቱ ቅዱሳንን እንዴት እንደምንመለከታቸው ተመልከቱ። እና አቡነ አረጋዊን ምናከብራቸው፣ በረከታቸው በሁላችንም ላይ ይደርብን። እና አቡነ አረጋዊን ምናከብራቸው የደረሱበት ጣዕመ ጸጋ ከኛ አቅም፣ ከኛ ህልውና፣ ከኛ ሰውነት፣ ከኛ አኗኗር፣ ከኛ መረዳት በላይ ስለሆነ በሙሴና በእስራኤል መካከል ተራራ የሚያህል ልዩነት አለ። ተራራ የሚያህል ምክንያቱም ሙሴ የተራራውን ጫፍ እየሰነጠቀው ስድስት የእሳት መጋረጃ ገልጦ ሰባተኛው ላይ ደርሶ ፊቱን አዙሮ ከእግዚአብሔር ጋር ቃል ለቃል ተነጋግሯል። ቃል ለቃል ተነጋግሯል። በጣም ግን የሚገርመው የሚያሳዝነውም ሙሴ የተራራው ጫፍ ላይ ሲገኝ የተራራውን ጫፍ ግን ህዝቡ እንዳይነካ ማስጠንቀቂያ ተሰጥቶ ነበር። ሙሴ የተራራው ጫፍ ላይ ነው ያለው ልክ እንደዚህ እንደኛ። ህዝቡ ደግሞ ከህዝቡ አንዱ እንኳን እንስሳም ቢሆን ሰውም ቢሆን ዘለከፎ ለደብር ነው የሚለው፣ ሞተ ለይሙት፣ የተራራውን ጫፍ የነካ ሞትን ይሙት ይገደል ብሎ ነው እግዚአብሔር የተናገረው። ምክንያቱም ተራራው ላይ እግዚአብሔር ይወርዳል፣ ተራራው ላይ ታቦት ይሰጣል፣ ተራራው ላይ ጌትነቱ ይገለጣል፣ ተራራው ላይ ሰባቱ የእሳት መጋረጃዎች ይታያሉ፣ ተራራው ላይ ኪሩቤል የሚሸከሙት ዙፋን ይተከላል፣ ተራራው ላይ የእግዚአብሔር ክብር ይታያል። ተራራው ከእግዚአብሔር ክብር የተነሳ ይጨስ ነበር። ተራራው ከእግዚአብሔር ክብር የተነሳ ይነድ ነበር፣ ይንቀጠቀጥ ነበር፣ እየቀለጠ ነበር። እስከ ዛሬ ድረስ የተራራው ድንጋይ ጥቁር ነው። እስከ ዛሬ ነው የምላቸው፣ እስከ ዛሬ ድረስ ነው የምላቸው። ሂደው ያዩ በአይናቸው ያዩት ሰዎች ድንጋዩን አይተውታል። ጥቁር ነው እና ድንጋዩ ጥቁር የሆነ ከሰል ነው የሚመስለው። ድንጋዩ ከሰል የመሰለበት ምክንያት መብረቅ ወርዶበታል ተራራው ላይ። ተራራው ጭሷን ነዷን ተቃጥሏል። ኦሪት ዘጸአት ምዕራፍ 19 የምትመለከቱ ተራራው ይጨስ ነበር ነው የሚለው። በጉም በእሳት በነፋስ በጨለማ ተሸፍኖ ነበር ነው የሚለው ተራራ። ለምን? እግዚአብሔር በጌትነት ስለወረደበት። ግን አይገርማችሁም? እዛ እሳት ውስጥ ሙሴ አለ። ሙሴስ ቦአ ውስተ ብርሃን ሀበሃሎ እግዚአብሔር ይላል። ሙሴ ግን እግዚአብሔር ወዳለበት ብርሃን ገባ ይላል። ማን ወዳለበት? እግዚአብሔር ወዳለበት ብርሃን ገባ ይላል። ከዚያ ብርሃን ሲወጣ ነው ሙሴ ፊቱን ያበራው። ስለዚህ ምንድን ነው እግዚአብሔር አሁን የሙሴን ስጋ ከእስራኤላውያን ማራቅ ያስፈለገው ለምንድን ነው ቢባል፣ የሙሴን ስጋ እስራኤላውያን መንካት አይችሉም ከክብሩ የተነሳ ከቅድስናው የተነሳ። ለምሳሌ እኛ ታቦት አንነካ። ታቦትን የሚነኩት ታቦትን የሚሸከሙት አባቶቻችን ብቻ ናቸው፣ ካህናት ብቻ ናቸው። በነገራችን ላይ ዲያቆን መንበር አይነካም። ዲያቆናቱ ቅር እንዳይላቸው እንጂ ሲሰሙ መንበር አይነካም ዲያቆን። መንበር ማለት ታቦቱን አይደለም እላቸው፣ ታቦቱ የሚቀመጥበትን መንበር መንካት አንችልም እኛ። እኔ መንካት አልችልም። እኔ የማውቀው ታቦትን በትርጓሜ ነው፣ ማየት አልችልም። በተጻፉት መጽሐፍት ነው የማውቀው፣ ማየት አልችልም። ገና በዲቁና ማዕርግ ነኝ። ቄስ ስሆን ካህን ስሆን ብቻ ነው ታቦት ማየትም መንካትም የምችለው። መንበሩን የማውቀው እኔ በትርጓሜ ብቻና በማየት ብቻ ነው። በመንካት አላውቀውም መንበሩ። ምክንያቱም ያ ሙሴ የገባበት ብርሃን ምሳሌ ነው። እዚያ የሚገቡት ካህናት ብቻ ናቸው። ለዚህ ነው ጌታ ይህንን ሲያሳይ ነው ማርያም መግደላዊትን አትንኪኝ ሲላት ይላቸዋል፣ አትንኪኝ ይላታል። ይህን ምስጢር የሚያሳይ ነው። እና ሙሴ ወደዚያ ብርሃን ገብቶ ነበር። 40 ዓመት ሙሉ እስራኤላውያን ሙሴን አልነኩትም፣ የሙሴን ፊት አላዩትም። ምክንያቱም ፊቱ ያበራ ነበር ከእግዚአብሔር ክብር የተነሳ። በዚህ ምክንያት ሲሞትም ስጋውን ከእስራኤላውያን ሰወረ ሙሴ። እና ይሄ ብቻ ሳይሆን እስራኤላውያን የሙሴን ስጋ አግኝተው ቢሆን ሙሴን ቀብረው ያመልኩት ነበር፣ ስጋውን ያመልኩት ነበር።
ምክንያቱም ሙሴ ለእስራኤላውያን ብዙ ነገር አድርጎላቸዋል። እግዚአብሔር አድሮበት ባህር ከፍሎላቸዋል። ከስቃያቸው ከባርነታቸው አውጥቷቸዋል። ታቦት አመጣላቸው። መና ከደመና እንዲወርድላቸው ውሃ ከጭንጫ እንዲፈልቅላቸው ምክንያት ሆኗል። ፈርዖንን በትሩን አንስቶ አጥፍቶላቸዋል። አማሌቃውያንን ድል እንዲያደርጉ በጦርነት እንኳን በትሩን እያነሳ እጁን ብቻ በተራራ ላይ እያነሳ በዚያ ምክንያት ብቻ ተዋግተው ያሸንፉ ነበር። አለት መጥቶ በበትሩ ጫፍ ውሃ ያፈልቅላቸው ነበር። ስለዚህ ሙሴ ለእስራኤላውያን የአይን ብሌን ነበር። ስለዚህ ሙሴ ሲሞት ስጋውን እስራኤላውያን አግኝተው ቢሆን ኖሮ ያመልኩት ነበር። እንዳያመልኩት እግዚአብሔር የሙሴን ስጋ ከእስራኤላውያን ሰወረባቸው። ከእስራኤላውያን ሲሰውር መላእክት ላከ። መላእክት መጡ፣ የሙሴን ስጋ ቀበሩት። ይኸውላችሁ መላእክት በዚህ ደረጃ የስጋችንን እስከ መቅበር ድረስ ለቅዱሳን አገልግሎት ይሰጣሉ። የመላእክት አማላጅነት ከሁላችን ጋር ይሁን። እስከዚህ ደረጃ ድረስ መላእክት እንደ ጓደኛ ሆነው፣ መላእክት እንደ ባልንጀራ ሆነው፣ መላእክት እንደ ቅርብ ሰው ሆነው ያናገሯቸው እነ እንጦንስ ቅዱስ ሚካኤል ወርዶ ያሳያቸውን የእጅ ስራ የተገብሮ የሚባለው ሰሌን መታታት እንቅብ እንዴት እንደሚሰራ መላእክት ያሳያሉ። በዚህ ደረጃ ወርደው ከኛ ጋር ያወራሉ። መላእክት ለምን ይፈልጉናል? ወደ ሰማይ እንድንሄድ ይፈልጋሉ። እንድንቀላቀላቸው ይፈልጋሉ። የ99 ነገር የሚባለው 100 እንድንሞላ ይፈልጋሉ። መላእክት በዚህ ደረጃ ተመልከቱ። አሁን ዝም ብሎ ሲሰማ የሚገርም ይሄ የተናገረው መጽሐፍ ቅዱስ ነው። ከቅዱስ ሚካኤል ከዲያብሎስ ጋር የተከራከረው ስለ ሙሴ ስጋ ነው። ስለ ማን ስጋ ነው? ስለ ሙሴ ስጋ። ስለ በሌላ አገላለጥ ይኸውላችሁ፣ ጸያፍ እንዳይመስላችሁ፣ በሌላ አገላለጥ ስለ ሬሳ ነው ቅዱስ ሚካኤል ከዲያብሎስ ጋር እየተነጋገረ የነበረው። ስለ ሬሳ ነው። ስለ ሬሳ ነው እኛ የምንፈራው፣ እኛ የማንቀርበው። ስለ ሙሴ ሬሳ፣ ስለ ሙሴ አስከሬን፣ ስለ ሙሴ ስጋ፣ ስለ ሙሴ በድን፣ ስለ ሙሴ አካል ነፍስ ስለተለየው ስጋ ነው ቅዱስ ሚካኤል ገዶት ከዲያብሎስ ጋር እያወራ ያለ። የተከበረ ስለሆነ ሙሴ ቅዱሳንን መላእክት የሚያከብሯቸው ለዚህ ነው። ቅዱሳን እኛን የሚወዱንም ለዚህ ነው። መጽሐፍ ቅዱስ ላይ እየተጻፈ ነው። እንዳታፍሩ። ስለ መላእክት አማላጅነት፣ ስለ መላእክት ተራዳይነት፣ ስለ መላእክት ታዛዥነት፣ ስለ መላእክት መላላክ ስትናገሩ እንዳታፍሩ። ይሄን ጥቀሱ። ስለ ስጋ ተከራክረዋን ብላችሁ ከዲያብሎስ ጋር ተከራክረዋን ብላችሁ ጥቀሱ። ከዚያ እስራኤላውያን ይህንን አያውቁም። ሙሴ የተቀበረበትን አያውቁም። መሞቱ ተነገራቸው፣ በኢያሱ በኩል ደረሳቸው። ኢያሱ የሙሴን መሞት መርዶ ተናገረ። እስራኤላውያን 30 ቀን አለቀሱ እና 30 ቀን ሲያለቅሱ የሙሴ ስጋ ስለሌላቸው አጎበር ሰርተው ነው ያለቀሱት። አጎበር ሰርተው ማለት ሬሳ የሚመስል ነገር ሰርተው እንጨት ምናምን አድርገው እሱን ልብስ አልብሰው እየዞሩ ማልቀስ፣ ልክ የሙሴን ስጋ እንዳገኙ። የለማ የሙሴ ስጋ በመካከላቸው የለም። ስለዚህ አስመስለው ሰርተው 30 ቀን ዋይ ዋይ ብለው አልቅሰዋል። የሙሴ በረከት በሁላችንም ላይ ይደርብን። ከዚያ በኋላ ሰይጣን እስራኤላውያንን ለምን እኔ አላሳያችሁም አላቸው ይላሉ መተርጉማ። ምኑ ነው የምታሳየን? ሙሴ የተቀበረበትን ለምን አላሳያችሁም? መጽሐፍ ቅዱሱ የሚናገረው ሙሴ የተቀበረበትን እስከ ዛሬ ድረስ ማንም አያውቅም ብሎ ነው የሚናገረው። ኦሪት ዘዳግም ምዕራፍ 34 እንድታነቡ፣ እስከ ዛሬ ድረስ ማንም አያውቅም ሙሴ የተቀበረበትን ይላል። እና ሰይጣን ግን ሁልጊዜ ተንኮል የሚሰራ ስለሆነ ለምን አላሳያችሁም ብሎ የአንዱን መቃብር አሳይቶ ለዚያ መቃብር እየሰገዱ እንዲኖሩ ለማድረግ ነው። ስለዚህ ምን አላቸው? ሙሴ የተቀበረበትን አሳያችኋለሁ ኑ ብሎ ሲመጣ፣ ያን ጊዜ ቅዱስ ሚካኤል ከሰማይ ተልኮ መጣ እና የስድብ ቃል አልተናገረው። እግዚአብሔር ምን ይበልህ ነው ያለው? ይገስጽህ ብቻ የሚል ቃል ተናገረ። በዚህ ቃል ሰይጣን እንደ ጢስ ተኖ እንደ ጉም በኖ ጠፋ ይላል። አሁን ይሁዳ የጠቀሰው ይህን ለምንድን ነው? ስልጣናትን ይሳደባሉ፣ ጌትነትንም ይጥላሉ፣ የከበሩ ሰዎችን በክፉ ቃል በክፉ ስድብ ያሸማቅቃሉ። ግን ቅዱስ ሚካኤል የመላእክት አለቃ የሆነው ቅዱስ ሚካኤል ከክፉ የመጨረሻ ክፉ ከሚባለው ከዲያብሎስ ጋር በተከራከረ ጊዜ ማን ይገስጽህ አለው? አለው እንጂ የስድብ ቃል ምን አላለው? አልተናገረው። ስለዚህ ምንድን ነው የሚለው ይሁዳ? እናንተ ለምንድን ነው የምትሳደቡት? ለምንድን ነው ሰዎች የሚሳደቡት? ቅዱስ ሚካኤል የመላእክት አለቃ ሆኖ ዲያብሎስ ክፉ ሆኖ የመጨረሻው ክፉ የሚባለው የክፉ ክፉ የሚባለው የክፋት ምንጭ የሚባለው የሐሰት አባት የውሸት አባት
የውሸት ፈጣሪ የሚባለው ዲያብሎስን አግኝቶት ቅዱስ ሚካኤል ፊት ለፊት አልሰደበውም። እኔና እናንተ አሁን ሰይጣንን ብናገኙ ምን አይነት ስድብ እንሰድበዋል? አሁን ሰይጣንን ተው፣ እርስ በርሳችን የምንሰዳደበው ስድብ ግን አይገርማችሁ? እርስ በርሳችን የምንሰዳደበው ብቻ አይደለም፣ ባለስልጣናትን የምንሳደብበት ስድብ፣ ጳጳሳትን የምንሳደብበት ስድብ፣ ትውልዱ ቅዱሳንን የሚሰድብበት ስድብ፣ ቤተ ክርስቲያንን የሚሰድብበት ስድብ፣ አባቶችን የሚያዋርድበት፣ ሽማግሎችን የሚያዋርድበት፣ ሀገር ያቀኑትን ሰዎች የሚያዋርድበት ስድብ አይገርማችሁ? ሶሻል ሚዲያ ላይ የምታዩት የስድብ አይነት፣ የስድብ ናዳ፣ ሰው ሌላ ስራ ትቶ ትምህርት ትቶ ስድብ ብቻ ሲያጠና የሚውል አይመስላችሁ? በጣም ቢገርም በጣም እንደ በራሳችን ማፈር የሚገባን እኮ ነው። ቅዱስ ሚካኤል ዲያብሎስን አግኝቶት ሰይጣንን አግኝቶት ካልሰደበው እግዚአብሔር ይገስጽ ብሎ ካለፈው እኔና እናንተ ወንድሞቻችንን የምንሰድበው የምናዋርደው ታላላቆቻችንን ዓለም ላይ ያለው አጠቃላይ እንደ ክብር የሚቆጠርበት ተሳዳቢነት፣ ተራጋሚነት እንደ ክብር የሚቆጠርበት እንደ ስልጣን፣ እንደ ማወቅ፣ እንደ መሰልጠን የሚቆጠርበት ይሄ ዘመን እጅግ በጣም የቆሸሸ ዘመን ነው። በእውነት ለመናገር በጣም ብዙ እንደዚህ እኔ አንዳንድ እንትኖችን አያለሁ። ታውቃላችሁ፣ ያው የትኛው ሚዲያ ላይ ስትገቡ የተጻፉ ጽሁፎች ላይ ኮሜንት ታያላችሁ አልፎ አልፎ። እኔ አንዳንድ ሰው ስድብ ይገርመኛል፣ የአንዳንድ ሰው እርግማን። እውነት ለመናገር በዚህ ማህበረሰብ ውስጥ ነው ወይ ያለ ነው ብዬ እኔ ራሴ እደነግጣለሁ። አንድ ጊዜ ታስታውሱ እንደሆነ ቆየት ብሏል ትንሽ፣ አንዲት ሴት ሚዲያ ላይ የምትታወቅ ሴት ናትና በሚዲያ ስለ ጌታችን ልደት ትናገራለች እና አንድ ቃል ተጠቀመች። አልገባትም፣ ቃሉ ምን እንደሆነ ሳይገባት ነው የተናገረችው እሷ። እና ምንድን ነው ያለችው? ኢየሱስ ክርስቶስ ወደዚህ ምድር መጥቶ በኃጢአተኛ ገላ አርፎ ከድንግል ማርያም ተወልዶ እንደዚህ የሚል ቃል ተናገረች። እና ሰዎች ትክክል አይደለም አነጋገሩ እና በኃጢአተኛ ገላ አርፎ የሚለውን ብዙ ሰዎች በምን ወሰዱት? ማርያም ኃጢአተኛ ናት ወይም እመቤታችን ኃጢአተኛ ናት ብላ ተናገረች በሚል ወሰዱት። እና በዛ ተረዱት። ታስታውሳላችሁ፣ ብዙ ሰው ተንጫጫ ምናምን። እና እኔ በጣም የሚገርመኝ ያቺ ሴት በዛ ጊዜ ነፍሰ ጡር ነበረች። እና አንዲት ሴት ፌስቡክ ላይ ጽፋ አየኋት። እና የጻፈችው እሷን ፎቶዋን ዘቅዝቃ የኤክስ ምልክት አድርጋ ምንድነው የጻፈችው? የጸነስሽው ልጅ ሰው ሆኖ አይውጣ የሚል ነው። እና በሆድሽ ውሃ ሆኖ ይቅር፣ እንደዚህ እንደዚህ፣ ሌላም መናገር የሚከብድ ብዙ አይነት ስድብ አለው። እና ማለት እንትኑን አየውኝ፣ ፕሮፋይል ቼክ አረኩኝ፣ የእመቤታችን ስዕል አለ። እና ከዛ ሌሎቹ ፎቶዎች አየሁኝ፣ ሴት ናት፣ የሴት ፎቶዎች አሉ። እና ማለት አንደኛ ሴት ናት ይቺ ልጅ፣ ሁለተኛ ክርስቲያን ናት፣ ሶስተኛ ደግሞ በጣም የማርያም ወዳጅ ነኝ የምትል ናት። እና በዚህ አገላለጥ ሰው ይገለጣሉ? በዚህ ደረጃ ማለት ሴትዮዋ ብታጠፋ እንኳን ጽንሱ ጥፋተኛ ነው። ምን ያህል የወረር ነው? ምን ያህል የዘቀጥ ነው? በጣም ብዙ ሰው መንገድ ላይ ሰድቧችሁ የሚሄደው የስድብ አይነት፣ የስድብ ናዳ። ሰውየው ተሳድቦ እሱ ያርፋል። የተሰደበው ሰው ግን ጭንቅላት ውስጥ እየፈላ እየተንተከተከ ይቆያል። ሰዎች በዚህ ምክንያት ራሳቸውን ያጠፋሉ። ሰዎች በዚህ ምክንያት ከማህበረሰቡ ራሳቸውን ያገላሉ። ሰዎች በዚህ ምክንያት ራሳቸውን ይገድላሉ። ሰዎች በዚህ ምክንያት ያብዳሉ። ሰዎች በዚህ ምክንያት ስራቸውን ይለቃሉ። ሰዎች በዚህ ምክንያት ጤነኛ አይባሉም። ለምን? አስቀድመን ለሰዎች የምንሰጣቸው ይሄ እኮ ጤነኛ አይደለም፣ አይምሮ ችግር አለ፣ እሱ እኮ ቀዌ ነው፣ እሱ እኮ ሾጤ ነው ምናምን፣ ቀድመን ሰውየው እናሳብደዋለን። እና ብዙ ሰው በዚህ ይበከላል፣ በዚህ ስድብ በጣም ብዙ ሰው ነው ራሱን በጣም ብዙ ሰው። እና ክርስቲያን በተለይ እንደ ክርስቲያን ከአፋችሁ ትልቅ ነገር አይውጣ ተብሎ እንደተገለጠው በጣም በጣም ኦርቶዶክሳውያን መጠንቀቅ ያስፈልጋል። የምንናገረው ቃል ከአንደበታችን የሚወጣው ቃል ዋጋ የሚያስከፍል ነው። ነፍስ እስከ ማጥፋት ድረስ ሊያደርስ የሚችል ሽጉጥ አውጥታችሁ አለመተኮሳችሁን እንዳታዩ፣ ጥይት አለመተኮሳችሁን፣ አለማጮኋችሁን፣ ዱላ አለማንሳታችሁን እንዳታዩ። ቃል ይሰብራል፣ ቃል ያደቃል፣ ቃል ይገድላል። ይሁዳ እዚህ ላይ ነው ትኩረት አድርጎ የተናገረው። እና ዓለም ላይ ያሉት ጦርነቶች በሙሉ በዚህ ምክንያት የሚመጡ ናቸው፣ በቃል ምክንያት።
በጣም ብዙ ቃሎች እዳ ሆነው ተጽፈዋል። ኢትዮጵያ ውስጥ ታውቃላችሁ ይሄ ብዙ ቃሎች እዳ ሆነው ተጽፈዋል፣ ፍዳ ሆነው ተጽፈዋል። ሰዎች ስክሪንሹት አርገው ጽሁፎችን፣ ስድቦችን፣ ቪዲዮ ከሆነ ደግሞ እሱን ሴቭ አርገው እሱን ኤዲት አድርገው አዘጋጅተው፣ ፎቶም ከሆነ እንደዛው ሌላም የሚጨምሩበት ካለ ጨምረው አዘጋጅተው ይጠብቋቸው። የሆነ ጊዜ ሲሆን ይኸው ብሎ ያቀርቡታል። እዳ ሆኖ ይጻፋል። ስለዚህ ከአንደበት የሚወጣው ቃል ጥንቃቄ ያስፈልጋል። እግዚአብሔር አንደበታችን እንዲጠብቅልን የእሱ ቅዱስ ፈቃድ ይሆንልን። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽሃለው እንጂ የስድብን ፍርድ ሊናገረው አልደፈረም ይልና እነዚህ ግን የማያውቁትን ሁሉ ይሳደባሉ ይላል። እስኪ በሉ የማያውቁትን ሁሉ በሉ ይሳደባሉ። ምን የማይሉትን ሁሉ? የማያውቁትን ሁሉ ነው የሚሳደቡት። የማያውቁትን ሁሉ ማለት የማያውቁትን ሰው ሁሉ ነው የሚሳደቡት። የማያውቁትን ሰው ብቻ ሳይሆን በማያውቁት ጉዳይ ጭምር ነው የሚሳደቡት። ብዙ ሰዎች ጽሑፋችሁን እስከ መጨረሻ አያነቡትም። ብዙ ሰዎች ንግግራችሁን እስከ መጨረሻው አይሰማችሁም። ቀድመው ግን ይሰድቧችኋል። እና የማያውቁትን ነው የሚሳደቡት። የማያውቁትን ሰው ይሳደባሉ፣ በማያውቁት ጉዳይ ይሳደባሉ። ባልሰሙት ጉዳይ፣ ባላነበቡት ጉዳይ ስድብ ጽፈውላችሁ ታገኛላችሁ። ምኑ ነው አሁን የሚያሰድበው ብላችሁ ትጨነቃላችሁ። ከዛ ምን እንደሚመጣባችሁ ታውቃላችሁ? ማህበራዊ ፍርሃት ይመጣል። ማህበራዊ ፍርሃት ማለት ነው። ለምሳሌ አሁን ፌስቡክ ላይ ስለ እርቅ ብትጽፉ፣ አሁን ስለሆኑ አካላት እርቅ ብትጽፉ ሁሉም ሰው ይሰድባችኋል። ስድቡን ስለምትፈሩ ዝም ትላላችሁ። ዝም ስለምትሉ እርቅ የሚባል ነገር ከምድረ ገጽ ይጠፋል። ሰላም የሚባል ነገር ከምድረ ገጽ ይጠፋል። አስታራቂ የሚባል ነገር፣ ሽማግሌ የሚባል ነገር ከምድረ ገጽ ይጠፋል። ለምን? ዝም ስላላችሁ። ዝም ያላችሁት ለምንድን ነው? ፈርታችሁ። የፈራችሁት ምንድን ነው? ስድብ። የሚሰድቧችሁ እነማን ናቸው? የማታውቋቸው ሰዎች፣ የማታገኟቸው ሰዎች፣ የማትመልሱላቸው ሰዎች፣ ምንነታቸው የማይታወቅ ሰዎች። ማህበረሰባዊ ፍርሃት የሚለቁት እንደዚህ ናቸው። በሽታ ነው ይሄ፣ ህመም ነው። ልክ እህል በዋግ እንደሚመታው፣ በአመዳይ እንደሚመታው፣ በነቀዝ እንደሚወጋው የእኛ ማህበረሰብ አሁን በማስደንገጫ ተወግቷል፣ በፍርሃት ተወግቷል። ስለዚህ የሃይማኖት አባትም ዝም፣ ጳጳሱም ዝም፣ ቄሱም ዝም፣ ሰባኪውም ዝም፣ ሽማግሌውም ዝም። ከዚያስ እዚህ እስኪደርስ ድረስ እዛ ጋ ያለውን እሳት ዝም። የእኔ ንግር እየበላ ነው ዝም፣ ምንም እንዳትል አያጅቦ ነው ያሉ ዝም። ይሄ ማህበረሰባዊ ቀውስ የሚባለው ይሄ ማህበረሰባዊ ክፉ ኢቮሉሽን የሚባለው ማህበረሰባዊ ዝግመተ ለውጥ የሚባላል። ማህበረሰብ ኢቮሉሽን አለ። ኢቮሉሽን ማለት ዝግመተ ለውጥ አለ። ያ ማለት ከአንድ ማህበረሰብ ወደ ሌላ ማህበረሰብ ሽፍት ያደረገን አይነቱ ጠባዩ። ለምሳሌ የቀድሞ ማህበረሰብ አብሮ የሚበላ የእኛ የኢትዮጵያ ማህበረሰብ አብሮ የሚጠጣ ቡና የሚጠራራ የሚከባበር የሚደጋገፍ ማህበረሰብ፣ አንዱን ለአንዱ መዋስ የሚችል ማህበረሰብ፣ አንደኛው ቢታመም ቶሎ የሚደርስለት ተሸክሞ የሚያደርሰው ማህበረሰብ። አሁንስ ወዴት ነው ሽፍት እያደረግን ያለ ነው? ጭራሽ ከእነዚህ ነገሮች በተቃራኒ ወደ መሆንና ወደ መፈራራት የሚፈራራ ማህበረሰብ ተፈጥሯል። ሰዎችን በመኪና መሸኘት አትችልም። እንግዳ በቤትህ መቀበል አትችልም። አምነህ ገንዘብ ማበደር አትችልም። አምነህ አብረው መብላት አትችልም። አብረው መጠጣት አትችልም። ሌሊት መውጣት አትችልም። ብቻህን መሄድ አትችልም። የፈለግከውን መናገር አትችልም። ትፈራለህ በብዙ ነገር። ስለዚህ ወደሆነ ወደ መዘጋት ዝግመተ ለውጥ መተናል ማለት ነው። ዝግት ያለ ወደዛ መተናል። ይሄን ያመጣው ተሳዳቢነት፣ ለነገሮች ሁሉ ኔጌቲቭ የሆነ ይሄ አሉታዊ የሆነ እይታ እሱ ነው ያመጣብን። እግዚአብሔር ከዚህ ፍርሃት ሁላችንንም እንድንወጣ የእርሱ ቅዱስ ፈቃድ ይሆንልን። የማያውቁትን ሁሉ ይሳደባሉ፣ አእምሮም እንደሌላቸው እንስሶች ይላል። ምን እንደሌላቸው? የመጨረሻው ደግሞ ይሄ ነው። ሰው እንስሳዊ ነው፣ ሰው መልአካዊ ነው። ሁለት አይነት ተፈጥሮ አለ። እንስሳዊ ጠባይ ያለው፣ መልአካዊ ጠባይ ያለው። እንስሳዊ ጠባይ የሚባለው ይሄ መብላት፣ መጠጣት፣ መተኛት፣ መነሳት፣ መራባት፣ እነዚህ እንስሳዊ ጠባይ። መልአካዊ ጠባይ የሚባለው ማመስገን፣ መጾም፣ መጸለይ፣ እነዚህ መላካዊ ጠባይ ነው የሚባለው። አሁን እኛ ከመላካዊ ጠባይ ከሰብአዊ ጠባይ ወርደን ወደ እንስሳት ሕግ ወርደን ከዚያ የመጨረሻው ከእንስሳት ሕግ በታች ሆነናል። ለእኔው ከእንስሳት ሕግ በታች ያልኳችሁ፣ ለምሳሌ እንስሳት የሚበሉትን አልቀየሩም። ለምሳሌ አንበሳ አሁንም ስጋ ነው የሚበላው፣ በፊትም ስጋ ነው የሚበላው። ሰው ግን አሁን ሌላ ነገር ይበላል።
የወንድሙ ደም ያፈሳል። ስለዚህ ሰው ከህግ ውጪ ሆኖ ጅብ የሚወጣበት ሌሊት ጨለማውን ጠብቆ ይወጣል። ሰው ግን ከዛ አልፏል። ሌላ ነገር ነው አሁን ሰው። እንስሳት ተቃራኒ ጾታቸውን ያቃሉ። ሰው ግን አሁን ተቃራኒ ጾታውን ትቶታል። ተመሳሳይ ጾታ ጋብቻ እያየን ነው። በዓለም ላይ ሴት ከሴት ጋር እየተጋባች ነው። ወንድ ከወንድ ጋር እየተጋባ ነው። የሰዶምና የገሞራ ሰዎች ታሪክ አሁን እየተፈጸመ ነው። የኖ ዘመን ሰዎች አሁን እየታየ ነው። ስለዚህ ሰው ከእንስሳት አንሷል። እንስሳትን እኮ የፈለገ ብታሰለጥናቸው ወንዱ እንስሳ ከወንዱ ጋር ሊገናኝ አይችልም እኮ የፈለገ። ሴት እንስሳ ከሴት እንስሳ ጋር ምንም ልታረግ አትችልም እኮ የፈለገ። ወንድ ሰው እንደዛ ሆኗል። ስለዚህ ሰው አእምሮ እንደሌለው ከእንስሳ በታች አእምሮም እንደሌላቸው እንስሶች በፍጥረታቸው ይላል። በምናቸው? በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ ይላል። በፍጥረታቸው በሚያውቁት ነው። አሁን እየጠፋን ያለነው በፍጥረታችን ነው፣ በራሳችን ፍጥረት ማለት። ሰውን ከሰው ጋር ለይተን ብሔሩ እንዲህ ነው ብለን ቋንቋው እንዲህ ነው ብለን በዚያ እየጠፋን፣ ከዚያ ደግሞ ሰውን በመልክ እየለየን እየጠፋን፣ ከዚያ ደግሞ በራሳችን ስጋ የራሳችንን ስጋ በዝሙት እያረከስን እየጠፋን፣ ከዚያ ደግሞ ለራሳችን ፍላጎት ለራሳችን እንጀራ ጦርነት እየፈጠርን እየተገዳደለን እየጠፋን። በፍጥረታችን መጥፋት ማለት ይሄ ነው። በባህሪያችን በራሳችን ጠባይ በራሳችን ሰው ነው። ይሁዳ የሚናገረው ይሄ ነው። በዚያ ዘመን እንደዚህ አይነት ሰዎች ነበሩ። እስከ ዓለም ፍጻሜ ድረስ እንደዚህ አይነት ሰዎች አሉ። ይሄ ምንድን ነው የሚጠቅመን? አሁን ይሄን መማር ይሄን ማወቅ የሚጠቅመን ምንድን ነው ከተባለ አጠቃላይ ፍጥረታችንን አይተን ያለንበትን መስመር አይተን ማስተካከል እንደሚገባንና ወደ ንስሐ መመለስ፣ ወደ ህይወት መመለስ፣ ወደ ወንጌል፣ ወደ ቅዱስ ስጋውና ወደ ክቡር ደግሞ መቅረብ እንደሚገባን የሚያሳይ ነው። አምላካችን እግዚአብሔር ሁላችንም ለስጋው ደግሞ ያብቃል። መጥፎውን ነገር ሁሉ ከልቡናችን፣ ከአይምሯችን፣ ከማህበረሰባችን፣ ከትውልዳችን፣ ከሀገራችን ነቅሎ ይጣልልን። ከቁጥር 11 ጀምሮ ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይላል። ይህን ሳምንት እናየዋለን። አንደኛ የቃየል መንገድ ምንድን ነው? ሁለተኛ የበለዓም ስህተት ምንድን ነው? ሶስተኛ የቆሬ መቃወም ምንድን ነው የሚለው እነዚህን አይተን ወደሚቀጥለው ክፍል እንሄዳለን ማለት ነው። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።